صوفيا شباباو بكرمو بالبيتو بدكتور وداجينا مهارنا من قدية تغوازت شارلتش هاي مسلاكشوم اندوم من يبالا الدكتور وداجينا نميتاتشو سووش سلا تدار يا مكرا البزوك زي تاي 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 تشوتكونا بتدار مكاكل تدار ديت لي فرس اندن ميتشل يا مفرس درجة وشون ايفن كمليت باكل كمليت اسك بسايكولوجيس كمليت درس سلا ليو تشاس تدار من عامل بزو مكروتش ستال በጣም ኢንተረስቲንግ የሆኑ ወቀቶች ነው ደግሞ የሚያስጨብጣችሁ ተዳሩን የፈታ ሰውዬ ስለ ተዳር እንዴት ያማክራል የሚል ትችት ግን ይሰነዝሩበታልና የተዳሩ የፈረሰበት መንገድ በራሱ በጣም ብዙ የሚያባብል ነው የቀድሞ ባለቤቷ ዶክተር ወዳጄና ማህረን ሁለቱ ሰዎች ተለያይቶ የሚለያዩ ሰዎች አይደሉም በተለያየ ፕሮግራም ላይ ዶክተር ወዳጄነስ ለሷ ዘማሪ ሶፊያ ሶፊያም ደግሞ ስለሱ የሚያወሩት በቃ በጣም አዳንቀው እንዴት እሱ አሁን ሲያወራ ከመልኳ ነው የሚጀምረው ቁመቷ መልኳ ብሎ እንዴት እንደምታምር ብሎ እዚህ ፕሮግራም ላይ ተክሊ ጠይቋታል ምንድነው ምትበዩ ምንድነው ምትበዩ ነው እንደዚህ ቆንጆ ይሁንሹ እና ብዙ ዳባል በላም ስኳራል በላም ስትል ነበር የኢትዮጵያ ሴቶች ቆንጆ ናት ብላችሁ ካመናችሁ እሷ እንደሷ ቆንጆ ደግሞን እንግዲህ ዳባት ማለት ነው ፓስተር ቢኒያም እንደዚህ አይነት እንቅስቃሴ ከተል ነበር መጀመሪያ ስለ ኦርቶዶክስ መጥፎ መጥፎ ነገሮችን ያወራ ነበር ታድሶ ነን ብለው ኦርቶዶክስ ከወጡት ከነ ራሳቸውን መሪጌታ ምናምን ይያሉ የሚገልጹ አሉ እንደዚህ ጠምጠመው ከወጣ ኦርቶዶክስ ከወጣ በኋላ መሪጌታ መሆን ያቆማል በነገራችን ላይ ምክንያቱም ያንን ማረግ የምትሰጥ ቤተክርስቲያኒቱ ስለሆነች ግን ነን ምናምን ይያሉ ብዙ የሚያወሩ ሰዎችን እነ ጸጌ ስጦታው ምናምን ከሚባሉ ሰዎች ጋር ስለ ኦርቶዶክስ መጥፎ ነገር ያወራ ነበር ከዛ ስለ ኦርቶዶክስ ጥሩ ጥሩ ማውራት ጀመረ ከዛ ኦርቶዶክስ ሆነ ዶክተር ወዳጄነህም መጀመሪያ ጴንጤ ፕሮቴስታንት ነበር ይሰብክ ነበር ምናምን ከዛ ስለ ኦርቶዶክስ ጥሩ ጥሩ ነገር ማውራት ጀመረ ስለ ታቦተ ጽዮን ለጠቅላይ ሚኒስትሩ እስከ መስበክ ደረጃ ደረሰ ከዛ በኋላ አሁን ጴንጤ አይደለም ኦርቶዶክስ አይደለም የሚል ነገር መጣ ምን አልባት እንዴ ሲቆይ ኦርቶዶክስ ሆኛለሁ ወይ ካቶሊክ ሆኛለሁ ሊለንም ይችላል ተመሳሳይ መንገድ ያያየን ነው ዘማሪት ሶፊያ ሽባባው ላይ ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ አመር ሚዲያን እየተከታተላችሁ ነው የእይታ ሰዓታችን ላይ እንገኛለን እንደምታውቁት በአመር እይታ ሰዓታችን ላይ የተለያዩ ቪዲዮዎችን ወደ እናንተ እናደርሳለን እዛ ላይ ሊነሱ የሚገባቸውን ጉዳዮችን ደግሞ ያነሳሳን እንደምንቆይታወቃል ዛሬ የሚያነኑ ነው የምናደርገው ከፕሮግራማችን ጀማሪ እስከ ፍጻሜ ድረስ አብራችሁን ቆይታችሁ ተከታተሉን ዘንድ ያከብሮት ግብዣችን ነው ፕሮግራሙን አዘጋጅቼ ማቀርብላችሁ አማደ ገፋኔን ዛሬም የተለያዩ ቪዲዮዎችን ይዤላችሁ ቀርብ ያለሁኝ በእነዚህ ቪዲዮዎች ላይ የሚነሱ ጉዳዮችን ደግሞ ያነሳሳን ቆይታ እናደርጋለን ማለት ነው መልካም ቆይታ እንደሚኖረን ተስፋ አደርጋለሁኝ የዛሬው የመጀመሪያ ቪዲዮ የሚሆነው ሰሞኑን በጣም ትኩረት የሳበች ዘማሪት አለች ዘማሪት ሶፊያ ሽባባው በአንድ የዩቲዩብ ቻናል ላይ ቀርባ የሰጠቻቸው አንዳንድ አስተያየቶች አሉ ከነዛ ውስጥ እንደውን ለኔ ትኩረት የነሳባውን አንዱን መርጠና እዛ ላይ ተወሰነ ነገር እንላለን የመጀመሪያ ቪዲዮ እሱ ነው ለማስከተል ደግሞ ሌሎች ቪዲዮዎችንም ደግሞ የጋበዝኳችሁ በእነሱ ላይ ቆይታ ማድረግ እንጀምራለን ማለት ነው ወደ መጀመሪያ ቪዲዮ ስዳችኋለሁ አብራችሁን ቆዩ በነገራችን ላይ እኔ በግሌ አማምነው ኦርቶዶክስና ፕሮቴስታንት በጣም ብዙ ልዩነት ከፍተኛ የሆነ ልዩነት አለው ብዙ አላምንበትም ያለመነጋገርና ያለመደማመጥ ችግር ግን ነገሮችን እያሰፋ እየደንቆቆረ እንደሄደ ነው የማምነው ወደፊት እንግዲህ ነገሮች ብዙ የመወያያ ተከባብራነት እኮ ነው ስለ ሃይማኖት እያወራ ስለ አጋር ፓርቲ አይደለም እያወራ ልክ ነው ልክ ነው ግን መጽሐፍ ቅዱስ አሁን አንድ አይነት መጽሐፍ ቅዱስ ነው ያለው ለዚህ ነው አሁን እንደዚህ ማለት መጽሐፍ ቅዱስ አንድ ነው 181 66 እነዚህ የሚለያይ ነገር አለ ግን አንድ ጥቅስ ቢሆን በሃይማኖት ትግስት የለው ማመን ማመን ነው መተግበር ነው አይደለም ያመን የተቀመጠ እንደዚህ እንደዚህ መሰለኝ ሃይማኖትን ተው አሁንና እኔ እናንተ አሁን ቁጭ ብለን እዚህ ተወያየን መጽሐፍ ቅዱስ አለ ማስረጃ አድርገን እንጠቀም ሁለታችንም መጽሐፍ ቅዱስ እግዚአብሔር ቃል እንደሆነ እናምናለን ስለዚህ ያንን አንስተው አንተ እግዚአብሔር ቃል መጽሐፍ ቅዱስ እግዚአብሔር ቃል እንደሆነ ካመንክልኝ በጣም ትልቅ ነገር ነው ለኔ እኔም ካመንኩልህ ትልቅ ነገር ነው ለአንተ በነገራችን ላይ እንደሰማችሁት ነው አሁን የጋበዝኳችሁ ቪዲዮ ከተክሌ ጋር ነው ቆይታ ያደረገችው ዘማሪት ሶፊያ ሽባባው በፕሮቴስታንትና በኦርቶዶክስ መካከል ያን ያለ ሰፊ ልዩነት የለም
እንደው سنነጋገር سنጨቃጨቅ እንደው እየተደነቋቆረን ይሆናል እንጂ ያን ያለ ሰፊ ልዩነት የለም የሚል መረዳት እንዳለ ነው ምናየው መለስ ስለ ያርጋት ሞክሯል ተክለ ሃይማኖት አዳን አይ አንድ ጥቅስም እኮ ቢሆን በሃይማኖት ብዙ ልዩነቶች ሊያመጣ እንደሚችል ምናምን ሲነግራት ነበር ግን እሷ አትሊስት መጽሐፍ ቅዱስ የእግዚአብሔር ቃል መሆኑ ላይ ከተማመንን ሌላው ትርፍ ነው ሌላው ዳውገብስ ነው አይነት ሐሳብን እየሰጠችው ይሄ ነገር ወዴት ነው የሚወስደናይን ሚል ጥያቄ ለናነሳ ያስፈልጋል በመጀመሪያ ደረጃ ሃይማኖት ሃይማኖት ነው ፕሮቴስታንትና ኦርቶዶክስ መካከል ምንም ዲና የማይደረግ በቃ ልዩነት አለ ማለት ልዩነት አለ ሲባል ሁለቱም የመጽሐፍ ቅዱስን መሰረት ያደረጉ ቢሆኑም ሁለቱም በክርስትና ውስጥ ያሉ ቢሆኑም ሁለቱም እግዚአብሔርን አምላክ ነው ብለው የሚያምኑ ቢሆንም ግን ሊታረቅ የማይችል ልዩነት ያላቸው ሁለት የተለያዩ የእምነት ተቋማት ናቸው ፕሮቴስታንቲዝም እና ኦርቶዶክስ ክርስትና እነዚህን ሁለት ሊታረቁ የማይችሉ ነገሮችን ለማስታረቅ መሞከር ምናልባትን የተወሳሰበ ነገር ውስጥ ሊያስገባ ይችላል ይሄንን መረዳት መጀመሪያ ያስፈልጋል ከዛ ውጪ ግን ሶፊያ ሺባባው በቀድሞ ባለቤቷ በዶክተር ወዳጄነ ማህረነ መንገድ እየተጓዘች ያለች አይመስላችሁም ዶክተር ወዳጄነ ራሱን ኦርቶዶክስ አይለም ራሱን ፕሮቴስታንት አይለም ራሱን ካቶሊክ አይለም ኤኩሜኒካል ክርስቲያን ነኝ ነው የሚለው ኤኩሜኒዝም የሚባል እንቅስቃሴ እንዳለ ታውቃላችሁ ከሶስቱ እምነቶች የተውጣጣ ነገር ከመልካም መልካም ጎናቸውን ወስዶ የሚያምን ሰው እንደሆነ ከዚህ በፊት በተለያዩ አጋጣሚዎች ሲናገር ሰምተናል ይሄ ኤኩሜኒካል የሚባለው የክርስትና እንቅስቃሴ ምናልባት የካውንስልም ጭምር አለው በአለም አቀፍ ደረጃ ሁሉም አብያተ ክርስቲያናት ተሰብስበው በመልካም ነገሮች በጎ ነገሮች የሚሰሩበት በካውንስል ደረጃ አለው ግን በኢንዲቪጁዋል ደረጃ እኔ ኤኩሜኒካል ክርስቲያን ነኝ ስንል ከኦርቶዶክስም የሚስማማኝን ከፕሮቴስታንትም የሚስማማኝን ከካቶሊክም የሚስማማኝን ወስጄ የሆነ አንድ ክርስቲያን ነኝ ራሴን ኦርቶዶክስ ፕሮቴስታንት ብዬ አይደንቲፋይ ሳላደርግ በቃ ክርስቲያን ነኝ የሚል የሆነ ራሱን እንደዛ የሚገልጽ የሆነ የእምነት ተቋም ለማለት ይቸግረኛል ሁሉም ተቋማት ተሰባስበው የሆነ ነገር ስለሚሰሩበት ምናልባት ዲቴል እሱ ላይ ብቻ ምናወራ ቢሆን ብዙ ነገር ልናወራ እንችል ይሆናል ግን እንደው እግረ መንገዳችን እናንሳ በሚል ነው ሶ ዶክተር ወዳጄነ እንዲህ አይነት አቋም ውስጥ ያለ ሰው ነው አሁን አትሊስት አሁን ከዚህ በፊት ፕሮቴስታንት ነበረ ከዛ የኦርቶዶክስን ነገሮች ማንበብ ሲጀምር እንደዚህ እንደዚህ ገባ እንደውም የማርያም ታላቅ አእምሮ የሚል መጽሐፍ ሁሉ ጽፏል ስለ ማርያም ከፕሮቴስታንቶች በኩል የሚነሱትን ነገሮች ስለምናቅ ፕሮቴስታንት ሆኖ እንዴት እንደ አይነት መጽሐፍ ይጽፋል አይነት ጥያቄ ሊነሳ ይችላል ቅድስት ሀገር ኢትዮጵያ በመላእክት ጥበቃ ስር ስለመሆኗ ምናምንም ይገልጹ መጽሐፍተንም ጽፏል በተደጋጋሚ ሲናገር በተለያዩ ኢንተርቪዎች ውስጥ ዶክተር ወዳጄነ እንደምታቆት ስለ ቅድስት ድንግል ማርያም የሚያወራበት እና ለሷ ያለውን ፍቅር የሚገልጥበትን መንገድ ሰጣዩት ምናምን ከኦርቶዶክስም ደግሞ ስለ ካቶሊኮች ስብእናም ደግሞ ያወራል በጣም ካልም መሆናቸውን እና ብዙ ይሄ ፕሮቴስታንትና ኦርቶዶክስ አካባቢ ያለው የሆነ ጫጫታ ጋጋታ ምናምን እነሱን እንደማይመለከታቸው አድንቋቸው ሲያወራ እነሱ ቤተ እምነት ስትሄዱ ማንን ፈልጋችሁ እንደምትሄዱ በጣም ተደንቆ ተደሞ ሲያወራ እናቀዋለን ስለዚህ ከሶስቱም እምነት የሆነ የሚወዳቸው የሚፈልጋቸው ነገር አለ ደግሞ ማይቀበላቸው ነገሮች በግልጽ ባይናገርም ያሉ ይመስለኛል እኔ የሚወዳቸው ነገሮች እንዳሉና እንደሚቀበላቸው ግን በአንደበቱ ስለተናገረ እሱን ጠቅሰን ማውራት እንችላለን ያ የቀድሞ ባሏ ነው ዶክተር ወዳጄነ የዘማዲት ሶፊያ ሺባባው ትዳራቸው የፈረሰበት መንገድ በራሱ ብዙም ያነጋግር ነገር ነው እንደውም ምን ይባላል ዶክተር ወዳጄነን የሚተቹ ሰዎች ስለ ትዳር ያማክራል ብዙ ጊዜ ታይታችሁት ከሆነ በትዳር መካከል ትዳር እንዴት ሊፈርስ እንደሚችል የመፍረስ ደረጃዎቹን ኢቭን ከመለያየት በአካል ከመለያየት እስከ በሳይኮሎጂ እስከ መለያየት ድረስ ስለ ልጆች አስተዳደግ ምናምን ብዙ ምክሮች ይሰጣል በጣም ኢንተረስቲንግ የሆኑ ዕውቀቶች ነው ደግሞ የሚያስጨብጣችሁ ትዳሩን የፈታ ሰውዬ ስለ ትዳር እንዴት ያማክራል የሚል ትችት ግን ይሰነዝሩበታል እና የትዳሩ የፈረሰበት መንገድ በራሱ በጣም ብዙ የሚያባብል ነው የቀድሞ ባለቤቷ ዶክተር ወዳጄነ ማህረን እና አሁን መታ ዘማሪት ሶፊያ ሺባባው ሰሞኑን ቲክቶክ ላይ ከኦርቶዶክስ እምነት ተከታይ ዲያቆናት ጋር ምናምን ከነ ቢኒያም ሽታዬ ጋር ምናምን ውይይቶች ነበሯት ኦርቶዶክስን ማወቅ ፈልጋለሁ ብላ ጥያቄዎች ትጠይቅ ሲመለሱላት ባለፈው በደንብ ነግሬያቸዋለሁ ቆንጆ ውይይት እንዳደረገች እና ይህንን ሁሉ ሲያይ ሰው በቃ ዘማሪት ሶፊያ ሺባባው ኦርቶዶክስ ልትሆን ነው የሚል ግምቶች መሰንዘር ጀመሩ
ለዛ ያንን ለማጥራት ይመስለኛል ተክለሃይማኖት አዳነ ጋብዟት እዚህ ፕሮግራም ላይ ነው የተናገረችውና ብዙ ልዩነት ያለ አይመስለኝም ስትል የጀመረችው መንገድ የቀድሞ ባለቤቷን መንገድ ይመስላል። ሁለቱ ሰዎች ተለያይቶ የሚለያዩ ሰዎች አይደሉም። በተለያየ ፕሮግራም ላይ ዶክተር ኦዳጂነስ ክለሷ ዘማር ሶፊያ ሶፊያም ደግሞ ስለሱ የሚያወሩት በቃ በጣም አዳንቀው እንዴት እሷም ሲያወራ ከመልኳ ነው የሚጀምረው ቁመቷ መልኳ ሁሉ እንዴት እንደምታምር ብሎ እዚህ ፕሮግራም ላይ ተክሌ ጠይቋታል። ምንድነው የምትበይው እንደዚህ ቆንጆ ይሆንሹ እና ብዙ ዳባል በላምስ ቋራል በላምስ ትል ነበር። የኢትዮጵያ ሴቶች ቆንጆ ናት ብላችሁ ካመናችሁ እሷ እንደሷ ቆንጆ ለመሆን እንግዲህ ዳባት ብሎ ማለት ነው። ግን እሱ አይደለም ጉዳይ። ግን እሱ ሲያወራ ዶክተር ኦዳጂነስ ሲያወራ ስለሷ ስለ ቁንጅናዋ ስለ ስብእናዋ ምን አይነት መልካም ሴት ስለመሆኗ እግዚአብሔርን የምትፈራ ሴት ስለመሆኗ ምናምን አይኑ ላይ ፍቅሩ እስኪታይ ድረስ ነው የሚያወራው። በተቃራኒ ደግሞ እሷም ስለሱ ስታወራ ስለ መልካምነቱ ምናምንና ተዳሩን ሳይፈልጉት እንደፈረሰ ይሆነ ማመለከቻዎች ምናምን ልታዩ ትችላላችሁ። ከዛ ውጪ ግን እንደው እንደዚህ በፍቅር መሞጋገሳቸው እንዳለ ሆኖ ዶክተር ኦዳጂነስ የሄደበትን መንገድ እየተከተለች ያለ ይመስለኛል። ምናልባት እሱ እንደዛ የኮሙኒካል ክርስቲያን ነኝ እንዳለው ልትሆን ትችል ይሆን ዘምባሪ ሶፊያ ሽባባው እየሰገው። ግን ይሄ ኮሙኒካል ክርስቲያን መሆን በራሱ ችግር አይደለም ወይ? አሁን ይሄ ጥያቄ ለዘምባሪ ሶፊያ ሽባባው ለዶክተር ኦዳጂነስም ሊሆን ይችላል። በእኔ አረዳድ ኦርቶዶክስና ፕሮቴስታንቲዝም መካከል ሰፊ የሆነ ልዩነት እንዳለ ነው እኔ መረዳው። በየግል አመለካከቴ ነው። የእምነት ተቋማቱም ይሄንን የሚረዱ ይመስለኛል። በጣም ሰፊ የሆነ ልዩነት እንዳለ ዶግማቲክ ነው እኮ ደሞ ልዩነታቸው ዶግማቲክ ነው። የሆነ የቱፊት ወይ የቆኑና ምናምን ስርዓታዊ ነገር ቢሆን ልታቻችሉት ትችሉ ይሆናል። ግን ዘመን መጣ ጊዜ ደረሰ ምናምን ብለን ማንቀየረው ዶግማቲክ የሆነ ልዩነት አላቸው። በብዙዎቻችን አሁን ምን ጉንጭ አልፋ ክርክር ምን ከራከረባቸው የቅዱሳን ጉዳይ የገድላት ጉዳይ ምናምን ሳይሆን ራሱ አምላክ ብለው በሚያመልኩት በኢየሱስ ክርስቶስ ላይ ሰፊ የሆነ ልዩነት እንዳላቸው እኔ መረዳው። እነዚህን ሁለት ተቋማት አይንዶኮኛ ስንደናቆር ነው እንጂ ብዙም የሚለያዩ ነገሮች አይደሉም የሁለት ተቋማት ጉዳይ ካልን እኔ የክላሪቲ ኦፍ ቶት ችግር ያለ ይመስለኛል። የሐሳብ ጥራት ችግር ከሌለ በስተቀር ያዝነው ውስጣችን ያዝነው ሐሳብ ላይ ጥራት ችግር ከሌለ በስተቀር ሁለቱ ሃይማኖቶች እኔ ይገናኛሉ ብዬ አላስብም። ዶክተር ኦዳጂነስ ላይም ዘማሪ ሶፊያ ሽባባ ላይም ላይ ነው ይህንን ጥያቄ ማነሳው። ግን መደምደሚያዬ ለዚህ ቪዲዮ ምንድን ነው? በዶክተር ኦዳጂነስ መንገድ እየሄደች ሊሆን ይችላል የሆነ ቀን ተነስታ ፕሮቴስታንትን ትቻለው ልትል እንደምትችል መንገዶች። ፓስተር ቢኒያም እንደዚህ አይነት እንቅስቃሴ ይከተል ነበር። መጀመሪያ ስለ ኦርቶዶክስ መጥፎ ነገሮችን ያወራ ነበር። ታድሶ ነን ብለው ከኦርቶዶክስ ከወጡት ከነ ራሳቸውን መሪጌታ ምናምን እያሉ የሚገልጹ አሉ። እንደዚህ ጠምጥመው ከኦርቶዶክስ ከወጣ በኋላ መሪጌታ መሆን ያቆማል በነገራችን ላይ፣ ምክንያቱም ያንን ማዕረግ የምትሰጥህ ቤተክርስቲያኒቱ ስለሆነች። ግን ነን ምናምን እያሉ ብዙ የሚያወሩ ሰዎችን እነ ጽጌ ስጦታው ምናምን ከሚባሉ ሰዎች ጋር ስለ ኦርቶዶክስ መጥፎ ነገር ያወራ ነበረ። ከዛ ስለ ኦርቶዶክስ ጥሩ ጥሩ ማውራት ጀመረ። ከዛ ኦርቶዶክስ ሆነ። ዶክተር ኦዳጂነስም መጀመሪያ ጴንጤ ፕሮቴስታንት ነበር ይሰብክ ነበረ ምናምን። ከዛ ስለ ኦርቶዶክስ ጥሩ ጥሩ ነገር ማውራት ጀመረ። ስለ ታቦተ ጽዮን ለጠቅላይ ሚኒስትሩ እስከ መስበክ ደረጃ ደረሰ። ከዛ በኋላ አሁን ጴንጤ አይደለሁም ኦርቶዶክስ አይደለሁም የሚል ነገር መጣ። ምናልባት ትንሽ ሲቆይ ኦርቶዶክስ ሆኛለሁ ወይ ካቶሊክ ሆኛለሁ ሊለንም ይችላል። ተመሳሳይ መንገድ እያየን ነው ዘማሪት ሶፊያ ሽባባው ላይ። ብዙ ለሌላው እምነት ተከታይ የሚጎረብጡ ነገሮችን ትናገር ነበረ ከዚህ በፊት። አሁን ደግሞ ስለ ኦርቶዶክስ ማወቅ እፈልጋለሁ የሚል ነገር አምጥታ ደግሞ መናገር ጀመረች። አሁን ደግሞ እንደገና አይ አንድ ናቸው እኮ ስንደናቆር ነው ማለት ጀመረች። ኔክስት ስቴፕ ምናልባት ኦርቶዶክስ ሆና ልናየት እንችል ይሆናል። ግን ይሄ አይነት እንቅስቃሴዋ እንደ ዶክተር ኦዳጂነስ እንደ ቀድሞ ባለቤቷ ኢኩሜኒካል ክርስቲያን የመሆን አዝማሚያ የሚያሳይ ነው። ኢኩሜኒካል ክርስቲያን የሚለውን ነገር በግልጽ የሚያሳይ አንድ ቪዲዮ በጣም ያዝናናኝ እና ደስ የሚያለኝ ደግሞ አንድ ቪዲዮ ከዚህ ከዘማሪ ሶፊያ ሽባባ ጉዳይ ለመውጣት አንድ ቪዲዮ ልጋብዛችሁና እንመለሳለን። ከማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንዲህ ተብሎ ተጽፏልና ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። እንኳን ለብርሃነ ጥምቀቱ አደረሳችሁ። በዮሐንስ ተጠምቀ ሰማያዊ
ሰማያዊ ኢየሱስ ናዝራዊ ሶ እንደተመለከታችሁ ስናሁን ቀደምስ የዘማሪ ሶፊያ ሽባባ ቪዲዮ ላይ ስናነሳ የነበረው የኤኩሚኒካል ክርስቲያን ጉዳይ እንደዚህ አይነትንም ሊሆን ይችላል አሁን ይሄ ሰው ፓስተር ነው ግን ሰሞኑ ከሳምንት ከሁለት ሳምንት በፊት ተከብሮ ባለፈው የጥምቀት በዓል ላይ ነው ይሄን ነገር ሲያደርግ ያየ ነውና የሚዘምረው መዝሙር የኦርቶዶክስ መዝሙር ነው ተጠምቀ ሰማያዊ በኢየሱስ ናዝራዊ ምናምን ይያለ በዮሐንስ ይያለ በግዕዝ የሚዘመር የኦርቶዶክስ መዝሙር ነው ከዛ ደግሞ የመጽሐፍ ቅዱስ ላይ ስለ ጥምቀት የሚያወሳውን ፓርት ደግሞ አንስቶ እሱን ሁሉ ይናገራል ደግሞ ክብር ሲሰጥም ደግሞ አይተናል ዝቅ ብሎ ምናልባት ታቦት ያለፈ ይሆን አላቀም እንደምታዩት ዝቅ ብሎ ክብር ሲሰጥና ያለን እንኳን ለብርሃነ ጥምቀቱ አደረሳችሁ ይላቸዋል አፍተር ኦል ግን ይሄ ሰው ፕሮቴስታንት ነው ፓስተር ነው ስለዚህ የሁለቱንም ነገር ያመቻመቹ መሄድ አይነት ኢኩሜኒካል ክርስቲያኒቲ ጉዳይ ምናልባት የብዙ ሰዎች አጀንዳ ይሆነ ሊሆን ይችላል ሰውየው ግን በጣም ተስማምቶኛል እኔ በቃ በጣም ነው ያዝናናኝ ደስ ነው ያለኝ በጣም ጤናማ ሆነ መልኩ የእምነት እንትኑን ሲያራምድ ነበረ ምናምን እና ደግሞ ኦፌንድ የሚያደርግ አይደለም መዝሙር ከፍቶ የራሳቸውን የኦርቶዶክሶቹን መዝሙር ከፍቶ ከዛ ማስተላለፍ የሚፈልገውን መልእክት ሲያስተላልፍ ነው ያየ ነው ቀደም እንዳልኳችሁ ግን በፕሮቴስታንትና በኦርቶዶክስ መካከል ምናልባት ሊታረቅ የማይችል በጣም ሰፊ የሆነ ዶግማቲክ ዲፈረንስ እንዳለ ሊታሰብበት ይገባል ያንን አጣቦ አመቻምቹ ለሄድ ማለት ግን የክላሪቲ ኦፍ ቶት ችግር ሊሆን ይችላል ብዬ አስባለሁ ወደ ቀጣዩ ቪዲዮ ልለፍ አባቴ እኔ ምሩ ከዚህ ከልል ወጥቶ ያቀርቡ እኔ ከዚህ ወጥቶ ይችላል አዲስ አበባ ነው ያቋታል ወሬው እንጂ አይቷል ወጥቶ ይችላል አዲስ አበባ ነው ያቋ ሌላ ክልል ያቋ የለምች ምን ሌላ ምን ዚህ ክልል መሪ ማን ነው ያቃል የዚህ ክልል መሪ የአማራ ክልል መሪ ስሙ ነው ያቋል ስሙ ያቋል የኦሮሚያ ክልል መሪ ስሙ ነው ያቋል የሰው ይሄዶም ይመች ተንቀሳቀስ ይተባለ አካል ከዚህና ከዚህ ይዘውውና ይንቀሳቀስ ሰው ነው እንጂ ይገበ የሰው ለኢትዮጵያ ምን ይመኛሉ ለኢትዮጵያ ህዝብ ምን ይመኛሉ ለኢትዮጵያ ህዝብ ችግር እንዲያገኙ ኢትዮጵያን ምን ያህል ይወዳታል ኢትዮጵያ ምን ያህል ይወዳታል ለኢትዮጵያ ደግሞ እንዴት መውደድማ በጣም ያስተግዳታኝ ሞትላት ቢባለው ለዚህ ሀገር ይሞታሉት ሞትላት ቢባለው ለዚህ ሀገር ይሞታሉት ግዴ ይደስ ሀገር የተረፈ ይላል ይመር ሀገር ይደስ ይዛ ሀገር ያገር እዚ ከ ይሄ ቪዲዮ እንግዲህ እኔ ለማምጣት የፈለኩት ምንድነው የፖለቲካውን መድረክ ሞልተው አጨናንቀው ያዙ ሰዎች እንዲህ አይነት ቪዲዮዎችን ቢያዩ ሊረዱት የሚችሉት ነገር ምንድነው ይያስባሉ ወይ? ምናልባት ይሄ ማህበራዊ ሚዲያ የማግኔት አክሰስ ያለው ከተሜው ሰው ምናምን ካልሆነ በስተቀር ፖለቲካው ላይ በዚህ በጣም ከፍተኛ በሚባል ደረጃ የሚሳተፍ የኢትዮጵያ ህዝብ ለመኖሩ እርግጠኛ መሆን አይቻለም። ሳያሲል እንደሰማችሁት ጢሳባይ አካባቢ ነው ካልተሳሳትኩኝ ጢሳባይ ለባህር ዳር በጣም ቅርብ የሆነ ቦታ ነው በጣም ቅርብ የሆነ ቦታ ባህር ዳር ማለት ደግሞ የአማራ ክልል ዋና ከተማ ነች ስለዚህ የአማራ ክልል ዋና ከተማ አፍንጫ ስር ሆኖ እኚህ ገበሬ የአማራ ክልልን ማን እንደሚያስተዳድር አያውቁም በቃ ምንም ጭራሽ ነውው የላቸው አቶ አረጋ ከበደ ይሄ ነው እንግዲህ ኪሳራ ዞር ብሎ አያዩም ማለት ነው አካባቢያቸውን ህዝብ አያወያዩም ማለት ነው ሚል ጥያቄ ልታነሱ ትችላላችሁ በምን ሰላም በየትኛው ጊዜ ጦርነት አይደል እንዴ ክልሉ ሚል ነው ምላሽ ሊሆን የሚችለው ኦፍ ኮርስ ማየት የሚያስፈልገው ግን እኛ ምንጮህለት ፖለቲካ እኛ ምንጮህለት ሪዮታ አለም እኛ ወክለናል ብለን ብረት ያነሳንለት ማህበረሰብ ከነመፈጠራችን አያቀንም መሪው ማን እንደሆነ አያቀንም በቃ ስለ ኢትዮጵያ ተሞ ይሞታሉ ይብሉ ሲጠይቃቸው እንዴ በቃ ለሀገር ካልሞት ክለማንት ሞታል አይነት ምላሽ ነው የሰጡት ትክክለኛው የኢትዮጵያ ፍቅር ልባቸው ውስጥ ያሉት ሰዎች እንዲህ አይነት ሰዎች ናቸው ሌላው ምላሱ ላይ ነው ያለው ምላሱ ላይ ተሸክሞት ይዞራል ከዛ
ودو اللي مولابت ميشلو نغرسيات أكلاش يزو جاكا يغبال عال الزادق مو عند تقابة نيافر انجيز عفون ريو تالم لك أمي عدرقنا بارتي مسر تال منعمل السنة مكو بدن بارتي كولي تادرقو من نغر عاي تشلم منعمل يتبلا لان نغر عاي هونم ستا يكوت هستاو زالو عند نجيزي والتا تليفجي اللي سميني باي فرسمي بالترو غايز تايان دالي تاكال لاتشو نا عند يبارتي سو غابزو ريو تالم عاتشو من دنو يلو عال غنا سنو لا برتو አልጨረሱ እንዳልጨረሱ በቃ ስለሪው ታለሙ ማብራራት የማይችል የፓርቲ አመራር ማለት በቃ ንዝ ካገኘው መጻፍ ላይ የሆነች ወይ ሶሻሊዝም ወይ ሊበራሊዝም እንደዚህ ምናም ብሎ ለቅሞ ይሄድና አፉ ላይ ዲሞክራሲ ምትል ቃላጣፋም ዲሞክራሲ ዲሞክራሲ ሰላማዊ ትግል ምናምን ይያል ያደነቁራቸዋል ከዛ ዲቴል ገብታችሁ ስለሚከተለው አይዲዮሎጂ ስትጠይቁት ግን ወፍ የለም በቃ ምንም ወፍ ነው የሌለው እና አፉ ላይ ፖለቲካ አፉ ላይ ያለ ሰው ነው የዚች ሀገር ችግር የሀገር ፍቅር ልቡ ላይ የለም ልቡ ላይ ያለው የሀገር ፍቅር ሳይሆን ሆዱ የሚሞላው ነገር ያጣ ፓርቲ መስርቶ ይሁን ክላሻንስቶም ይሁን የሆነ ነገር አድርጎም ይሁን ብቻ ለግል ጥቅሙ የሚታገል ብዙ ሰው ባለበት ሀገር ውስጥ ፖለቲካ በስነ ስርዓት ላይ የሚሰራ አይመስለኝም እኔ ግን ሪሊ ኢትዮጵያን የሚወዱ ሰዎች የት ነው ያሉት ካለ እነዚህ ሰዎች አካባቢ ነው ያለነው ይሄ እንዶ ማሳያ የሚሆን ቪዲዮ ነው እንጂ ከዚህ በፊት ኮሜዲያን ሸቱ መለሰ የተለያየ ሪሞት ኤሪያ ሄዶ እንደዚህ ጥያቄ የሚጠይቃቸው ሰዎች ፎቶ ያሳየ የሱ እንዶም ለየት የሚለው ፎቶ ያሳየ ዶክተር አብይን ሲያሳያቸው አያቁትም አጫሉን ያሳያቸው አላያቁትም ቴዲን ያሳያቸው አላያቁትም ጃዋርን እስክንድርን የተለያየ ፖለቲከኞችን ያሳያቸው አያቋቸው ከነመፈጠራቸው አያቋቸው የዚች ሀገር መሪ ማን ነው ሲባሉ ማቁ ብዙ ሰዎች አሉ። እኛ ግን ያቁናል ሊመርጡናል ምናምን ምናምን ብለን ምን ለፈልፍ ነን ብዙዎቻችን ማለት ነው። አፋችን ላይ ነው ፖለቲካ ያለው እንብላችሁ ለዚህ ነውና ምናልባት እንደው ኢትዮጵያ ላይ ተስፋ ማን ቆርጥ ከሆነ ተስፋዎቻችን ከፈጣሪ በታች እንደነዚህ ያሉ ምስኪን ገበሬዎች ናቸው የሚሆኑት። ስለዚህ እንደነዚህ አይነት ያሉ ቪዲዮዎችን የምትከታተሉ ፖለቲከኞች ነን ባዮች የፓርቲ ሰዎች ምናምን አካይዳችሁን ይሄንን ያያያችሁ በተስተካከሉ በሚል ነው ይሄንን ቪዲዮ የጋበስኳችሁ ወደሚቀጥለው ቪዲዮ ያልፋለሁኝ እንግዲህ ሰሞኑን በኃይሌ ገብረስላሴና በዚህ በቲክቶከር መካከል አንዳንድ ነገሮች እንደነበሩ እናስታውሳለን ሐዋሳ በሚገኘው የኃይሌ ሪዞርት ውስጥ መቅረጽ እንደማይችል ተነግሮት በኋላ ሰውን ትሪት የምታረጉት እንደዚህ ነው ወይ ምናምን ብሎ ብዙ ነገሮች መናገሩ ይታወሳል ከዛ ሁን በኢትዮጵያ ቴሌቪዥን መጥቶ ይቅርታ ጠየቅኩኝ አለ እኔ ኢትዮጵያ ቴሌቪዥን አናዶኛል ግን እስቲ ይቅርታ ይጠየቅበትን ቪዲዮ መጀመሪያ እንስማና ከዛ ምን እንላቸው ነገሮች እንላለን የታላቁ ኃይሌን ክብር አጉድዬ ከሆነ ይቅርታ መጠየቅ እፈልጋለሁ ሲል ተናግሯል if ኃይሌ is if ኃይሌ him the legend if he find my attitude my actions my video very offensive very disrespectful and I'm here I want to tell him a big apology to you brother I respect you a lot as an African brother and I apologize to you from the bottom of my heart አላቁ ኃይሌ በተግባሪና በለቀቁት ቪዲዮ ካስከፋው ቅር ካሰኘው የወንድሜን ክብር ካጎደልኩ በጣም ይቅርታ ማለት ፈልጋለሁ ኃይሌ እንደ አፍሪካዊ ወንድሜ በጣም አከብረዋለሁ ከልቤ ይቅርታ ጠይቃለሁ ትክክለኛው ነገር መድረግ አለበት ብዬ ስለማምን ስራዬ ካስከፋ ይቅርታ እጠይቃለሁ የታላቁ ኃይሌ እንደሰማችሁት ነው በኢትዮጵያ ቴሌቪዥን ኢቢሲ ላይ ቀርቦ ነው እንግዲህ ይሄንን ይቅርታ የጠየቀው ይሄ ቲክቶከር ናይጄሪያዊ ነው ምናምን ሲባል ሰምቻለሁ እሱ አይደለም አሁን ጉዳያችን ይሄ ልጅ በጣም ትኩረት ፍለጋ ያንን ነገር እንዳደረገ ብዙዎቻችን እናቃለን አማሁን ማይገባ ተግባር ነው ያደረገው ብዙ ሴኩሪቲ የሚፈልጉ ሰዎች የሚዝናኑበት ቦታ ነው እንደምናቀው ኃይሌ ሪዞርት ምናምን እንደውም ሰይፉ ሬዲዮ ላይ ጠይቆት ሬዲዮ ላይ ሁን ሰይፉ ቢቢኤስ ላይ አላቀም ብቻ ጠይቆት ሬዲዮ ላይ መስለኛል ኃይሌ ሲናገር እነዛ ሰዎች ኢቭን ቦዲጋርድ ያላቸውም ሊሆኑ ይችላሉ በጣም ደግሞ ቪአይፒ ፐርሰኖችም ከሆኑና ጠባቂዎች ኖሯቸዋል መሳሪያ ይታጠቁ ስለዚህ የሰው ነፍስ መጥፋት አጋጣሚ ሁሉ ሊፈጠር ይችላል ነበር በጣም ከባድ የሆነ ሪስክ ነበር የወሰደው ነገሩ እንዲዝም ብሎ ተቃሎ የሚታለፋል ነበር እንደው ኃይሌ ኢግኖር አድርጎት ጉዳዩን የሥራ ሰው ነው ታቆታላችሁ ኃይሌ በነገራችን ላይ ኃይሌ ይሄ ሰው ይቅርታ በጠየቀበት ለት ወላይታ
ሆቴል ሲያስመረቅ ነበር ከዛ ደግሞ ሶስት ቦታ ሌላ ሆቴል እንደሚከፍት ነው አምስ ይናገር ነበር ሻሸመኔ ጅማ ደብረ ብርሃን ምናምን የሥራ ሰው ነው ኃይለን እንደዚህ አይነት ነገር ጊዜ የሚያጠፋ ሰው አይደለም ንቆመተው ምናምን ጉዳዩን ንቆመተው ኃይለ ምን የፈለገውን መነጋገሪያ መሆን ካንድ ከሁለት ቀን ወይ ከሳምንት የዘለለ አላገኘም ይሄ ቲክቶከር ትልቅ ጌም የተጫወተው ኃይለ እኔ እሱ ነው የሚመስለኝ ልጁ በጣም መነጋገሪያ መሆን ፈልጎ ነበር ኃይሌ ላይ መንጠልጠል ማለት በቃ በጣም ያለም መነጋገሪያ መሆን ነው ኃይሌ ገብረስላሴ እንደምታውቁት በኢትዮጵያ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ በጣም ዝና ያለው ሰው በዓለም ላይ ሪከርዶችን ሰባብሮ ብዙ ሰዎችን ያስደመመ በክብር ዜግነትና ሆላንድ እና ኔዘርላንድስ ሁሉ የሰጡት ብርቅዬ ተብሎ የሚጠራ ሰው ነው ኃይሌ አንዳንድ ሀገራት ኢትዮጵያ ሚልስም ስትነግሯቸው ኦ ኃይሌ ገብረስላሴ ይሉናል ምናምን የሚሉ ሰዎች ገጥሞን ያቃሉ ውጪ ድረስ የመጡ ሰዎች እንደዛ ይሉናል ስለዚህ ኃይሌ ኢትዮጵያ ውስጥ ብቻ አይደለም በአለም አቀፍ ደረጃ በጣም ከፍተኛ ዝና ያለው ሰው ነው ምናምን ሶ የኃይሌ ዝና ላይ መንጠላጠል ማለት ለዚህ ሰው በጣም ትልቅ ኤክስፖዠር ነው በብዙ ፕላትፎርሞች ላይ ለመታየት ኃይሌ ግን ያንን አልፈቀደለትም ኢግኖር አድርጎ ነው የተወው ማለት ነው ከሱ ጋር ሲጫቃጨቅም ሊውል አይችልም ፎርዛት ማትሪያል የሥራ ሰው ነው ያ ነገር በጣም ጥሩ ነገር የፈጠረው ምንድነው በቃ አከሰማት አንድ ሳምንት ምናምን ሶሻል ሚዲያ ላይ ተጫዋጫው ሚነቅፈውም ይደግፈውም ሰው ነበር ምናምን ተጫዋጫው ከዛ ከሰመ ማለት ነው እኔ እንደሚመስለኝ ልጁ የፈለገውን ትኩረት አላገኘም ይሄንን ጌም በቃ በበላይነት በዚህ መልኩ አሸንፎት ነበር ኃይሌ ኢቢሲ ጎልጉሎ ጎልጉሎ አምጥቶ እኔ ወሃን የቸለሰበት ኃይሌ ጌም ላይ ነው ብዬ ማሰው አሁን ይሄ ልጅ ይቅርታ ጠየቀም አልጠየቀም ለኃይሌ ገብረስላሴ ምንም ይፈይድለት ነገር የለም እንዳልኳችሁ ኃይሌ ሌላ ስራ ላይ ነው ያለው እሱ ትኩረቱ ሌላ ዓለም ላይ ነው ቁጭ ብሎ ይሄንን ሰውዬ እንደዚህ ይቅርታ ይጠይቀኝ አይጠይቀኝ የሚል እሰጣ ገባ ውስጥ የሚገባ ሰው አይደለም ይሄ ኢቢሲ የሚባል እንደው ጉድ ግን መጥቶ ምን አደረገ በቃ ጠይቆ እንዳይለኝ እንደ ምን ስራ ሰርቶ ነው ሲጀመር አሁን ለኢንተርቪው የሚበቃው ኃይሌን የሚያክል ሰው እንደውም እንዳዋረደ ነበር ለናስብ የሚከፈው ኃይሌ የሚባልን ሰው አምነው የኃይሌን ስም የኃይሌን ዝና ስለሚያቁ የሱ ሪዞርት የሱ ሆቴል ውስጥ እንደ አይነት ነገር አይገጥመንም ብለው አምነውት ኢትዮጵያ መጥተው ሐዋሳ ሄደው ምዝናኑ ሰዎችን እንደዛ ማድረግ መሞከር በቀጥታ ኃይሌን ማዋረድ ነው ኃይሌን ያዋረደ ሰው የህዝብ ሚዲያ ላይ አምጥተህ ማውራት ማለት በጣም ከባድ ነገር ነው ኦፍ ኮርስ ይቅርታ መጠየቅ ጥሩ ነው ምናምን ግን የይቅርታው ጉዳይ አይደለም ዋናው አሁን ተከድኖ በቃ የበሰለ ነገር ነው ኳልፏል እና ምንድነው የተውነውን ነገር እንደገና ቆስቆሰው አሁን አመጣው መነጋገሪያ ማድረግ የኃይሌን ስም እንደገና በዛ አይነት መልኩ ማንሳት ተገቢ አይደለም ይቅርታ መጠየቁ ጥሩ ነው እንደ አፍሪካዊ ወንድሜ ነው ይቅርታ ልጠይቀው ፈልጋለሁ ምናምን ብሏል አሁን ነው ይቅርታ የሚጠይቀው ያኔ ካባረሩት በኋላ የተናገራቸው ነገሮች ምን ነበሩ የሰው ልጅ እንዲነው ትሪት የምታደርጉት ሐዋሳ ኃይሌ ሪዞርት ምናምን ኃይሌ ገብረስላሴ ብሎ ሰው እንዳልሆናል ነበር እንዴ ሲያብጠለጥለው የነበረው ኃይሌ ገብረስላሴ ሰው እንዴት እንደዚህ ታደርጋላችሁ እንደ እንሰሳ ምናምን ነው የምትቆጥሩት እንዴ ነው ወይ ትሪት የምታረጉኝ ባለባበሴ ነው ወይ ምናምን እንደዚህ የማይሆኑ ነገሮችና ኢትዮጵያውያን ሰውን በምን አይነት ደረጃ ትሪት እንደምናደርግ ሊያሳይ እኮ ምናምን ነበር ይፈልገው እና በጣም ብዙ አቴንሽን ለመውሰድ ምናምን እንዴ አይነት ያይምሮ ዝገት የገጠማቸውን ሰዎች ያመጣን በየሚዲያው ማውጣት ለኃይሌ ብቻ አይደለም ለኢትዮጵያችንም ኢሜጅ ጥሩ ላይሆን ይችላል ከይቅርታው ባለፈ ነው ይቅርታው ጥሩ ነው መባባሉ ግን አሁን ይሄ ልጅ በቲክቶክ ነው አይደለ ያንን ነገር ያደረገው በቲክቶክ ወጥቶ ይቅርታ ማለት ይችል ነበር እዚህ ስቱዲዮ ድረስ ምን አንጋጋው አሁን በቲክቶኩም ይሄንን ነገር ቢያደርግ እንደተለመደው ኢግኖር ተደርጉ ሊያልፍ እንደሚችል ጋብቶታል አይ ቲንክ ያቺን አድቫንቴጅ ደሞ ሰር ሊሆን ይችላል ምናምን መጥቶ ይቅርታ አለ ግን ኃይሌ ተጫወተውን ማይንድ ጌም ውሃን የቸለሰበት ኢቢሲ በጣም ነው ያናደደኝ ለዛ ነው ይሄንን ቪዲዮ ይዤላችሁ የመጣሁት ወደ ቀጣዩ ቪዲዮ ያልፋለሁ ኢትዮጵያውያን እንግዲህ አሁን ከምንበላው ከምንጠጣው ነገር ባለፈ የምንለብሰው ነገር በጣም ያስጨነቀን የመጣ ይመስላል ምናልባት ከዚህ በፊት የሐመር እይታን ፕሮግራም ስትከታተሉ የነበራችሁ ሰዎች ታስታውሳላችሁ 100 ሺህ ብር ምናምን 90 ሺህ ብር ጫማዎች አሳይቻችሁ ነበር መንጉድ ነው የሚያስብሉ 50 ሺህ ብር ምናምን እንደዚህ ቀበቶ እና በስነ ስርዓት የሆነ ኩንታል ጤፍ የሚገዛ ብር ለአንድ ጫማ ያወጡ የሚገዙ ሰዎች ነበሩ
زاري دعمو أمس مفهم سابر متعود عند كونج يسوع رجلك سانة مقابل بزاجو. مفهم سابر متعود عند كونج يسوع رجلك سانة مقابل بزاجو. بتلاقي كلام بتلاقي سايز عند كذا سادي ديفرين كذا يلا شوبر متعود سانة مقابل بزاجو. من اللي قربين تكلم شو بتلاقي أيينة كلاري منو لين كلارو متعيو يا يزوري يا الله وجبنا كل تجت الجبل كاتر الزناير لنا عوني هي عم اسمه توم سافر مونو إني عون جنزبو من أربعة تنش ليون يشلالي هون سو كشلو بندوم يهون بحال فوسينا برلاند قام تفر فرس اسمه توم نام بركفل كنيال أزي كشلو لمسا ليات أفوي شلالي يوم كان بيعني سنا بلتنا من هدرة سويتش عم اسمه توم سافر يسام من تمسات شليون يشلال گنی و نزاو کزی بله لام لالان دمساله کورس نام لیات افایی چل. لذی سری ام اسم تو هم سر موت عطا هر لام ما اونقدر داو. سری نوی نوی نگر. اندام متاوت یارلو وجب نازی گون نگون نرل ترز نگر بچان. اندی لب بسالیه گایس. اندی میگر ما این نگر. سری مسرات وارد لام. میلاب سو سوال لام حالی تنار لان بود چالم نگالن کزی میوازه لام بسیم میلاب سوندار. کزی میوازه لی بله لام. گر آلله بچه‌ام کار کن کارشونه نگرم بیلاب سوسه وچین دالون نکال. لذی مسرات واره لذی گرم اینجی. ایتالیا است سیگا واقعن زم بلو نزیم عمت ات سوچ زم بلو عمت ات ملا مکسر بلو مچه ما عمت ات مارله. لذی میگذار سوار لذی لباس سوار لذی ماره تن ایتالیا است این لباس لباس بلو ماره تکون لباس بلو اینه نمی لباس سوار لذ نه. بات آم میاستزاز زب درجه لی درس نرم ماره تن آونیه. آم اسم تو آم صبر تکفلو بد کز مزن نج آنودم. ای تلبسو تزنت ویوت آل مالش کذا تا تفوانی یاسایش تزورالش منامن کذایونه گرمسا اندیمویی منام بلوسی لکفاتی نگرات سیت النتی تنکام منامن فیمینیزم فیمینیستی بالال فشکای نفل کذا تلکف کی منامن تبلو مجبور مره ارل راسه چرند ما کردم چاله لب باله بی تو اکللون عمولی لیلاسولی کبلو اچل مارللا چهول راسه تلتاف تعلق زدینگاینو تبلت تعلق لهنو راستش نیا لکه برنون سونت هاتچنن مجموعه درجه من نمایه کردن. سو سیلاب کدن زیمت هم میونی سر بهم مجموعه فیته نیال. فیته نیتو من عمین بکه و ناینت نگر که هنن. لراست در لراست ریسپکت کلیله لیلاسولی کبر عیچلن. لراست متسد او ریسپکت لراست متسد او کبرنو لیلاسو تنس آوارکو لیلا کبرم میام تعل. انت لراست علاه علاه در رکون کبر لیلاسو گات تبکم. این لباس لباسان دیتلج. آم مبتینو منام انتلالدچی این لباس لباسان دزیونی. وند وندلج ببودیه دیلند دی منام بلو ما اون من نسازه اکار وارلو. آم وندلج نسیتلج. بزن درجه می نسازه رونا چوی. یکو کتفت رو گفت تا مگفت نه اون وندلیج ببودی من آمن آرزو بیهت متمار لبته نالس دفتر متشلیسی تارلچ یه لچ وندلیج گن من آلبات به تفت رو میهم برای ل یا سمتو کربنام من آمنی بالا ل ناسیتلیج دگمو یورا رسالو یسیتلیج یا یمووا یمش کرکر فکر آی وندلیج می کاکاسو بسميت بزي بسيكشوال انتركورس سميت هاوي نتو نو يبالا واندلج بسيكشوال انتركورس ليا للو سميت هاوي نتو سيت لج دمين سباركو ووبتن بمفلق مشكركرن بمفلق نو يميلو عندان دس وفوچنا يتشارلو فلسفن ناميل مسعفا اللام ببو يبرو عالمنا الزالي بدن بيايا براروان سلزيان واندلج بزي لتكسوتات تشلوم يا سيت لج مشكركران بممودد بمموقس وأن الدلجين دعمو سميت هاي هون أربعة مرات تكسرت هذا الشلوم يعني سنتي مولت جالس أتوقع ناتشو وأن الدلج بسيط بيهون إمديت التكيرو سيط بيهون يمش كركر نايم مع مارن دزي ما بواب منزرجيت يبارة لبنا جرات اللي بهايمانوت قامقا منزرجيت إنه من عمري يبارة عند دزي ما هون تندنسي ويش أمران سيط الدلج دعمو تكيرا ودي وأن دبتون نورو ل ل لواسيبي سميت یا یه تی ثنک آگاه هنی تا از تگوارش ماره نوسل زی ثورا راش ناتشو وان دون وکسان سیتوان من ناموگس بتاری لام ماله نو سل زی یا تفت رو گوداینو ما وان دلیج سل لبس اند زینی مل بسال بیم نام بلن من نام مچام مچو گودیار لام وان دلیج اند زاسی لبس من املا هونی چلاد سیت لیج گند زی ست لبس بزونه گروش در صبحاتی چلارو سل زی مجمع راستش ناکبری است. لیجی هنری سری سری نوبل ولابس و کمیری باری لفه. نیام سلام مسمه تو هم سابرو من آمین دیلنجم. آوت اتولیگز کازیم بلای باری لفون راسایو آکشومه تو شیبر. من آمیش توچ آموچ باری لب تاگر. آم مسمه تو هم سابر کومن اگر آردلم گن یه سری تلبس و تو بیلک کفوسی توچ من در نمیدوت.
በግድ ልከፉኝ ነው እኮ ያሁን አሊ አሊስቪል እንደው ወንድየው ይችላል ይሄንን አለማየት ይሄንን ሱሪ አድርጋም ቴርሴት አሊስቪል ይችላል መሽለብሳ ያያት እንዳትሉኝ ይሄ መጥቶ የሚሸጠው ገጂ ስላለ ነው ስለዚህ ገስታ የምትለብስ ሴት አለች ማለት ነው ስለዚህ ለራሳችሁ ያልሰጣችሁትን ክብር ወንዱ እንዲሰጣችሁ ባትጠብቁ ጥሩ ነው ለማለት ነው ሌላ እንደዝናናኝ ቪዲዮ አለ መጨረሻ ላይ ደግሞ እሱን ጋብሳችኋለሁ መቼም እንግዲህ በኢትዮጵያ ውስጥ መንገድ ላይ ማናቸው ነገሮች ይሉም ይሄ በጣም ያዝናናኝ ሰው ነው ምን ያደረገ እንደሆነ እስኪ ተመልከቱት እንደምታዩት በቃ ማንንም ነው ማይሰባው እግሩን የዚህ ብረት ላይ ሰቅሏል እና ስልክ ያወራ ነው ስልክ ሲያወሩ ሌላ ዓለም ውስጥ የሚገቡ ሰዎች አሉ። እኔ የህዝብ ትራንስፖርት ውስጥ የገጠመኝ ልንገራችሁ። ቁጭ ብላለች ባስ ውስጥ ቁጭ ብላለች ሴትዮዋ ፊቱን ወደ እሷ አዙሮ የቆመ እና ብረት ይዞ የቆመ ደግሞ ሰውዬ አለ። እና ስልክ ተደውሎላት እያወራች ነው። ስልክ ተደውሎላቸው የሚያወሩ ሰዎች ሌላ ዓለም ውስጥ አንድ የሚገቡ አሉ ብያቸው የለ? ቀበቶ ወጣ ብሏል ማለት ነው የቆመው ወንዱ። ታስተካክለለታለች ቀበቶ በዚህ ጇ ስልክ ይዛ በዚህ ጇ ቀበቶን ታስተካክለለታለች እና ስልኩን ከዘጋች በኋላ ደንግጣ አጠገቧ ላለች ሴትዮ ስትነግራት ነው የሰማሁት በጣም ደንግጣ ማበቃ ነው እኮ ስልክ ሲዝ ማረጎን ነገር አላቀም አሁን ሌላ ነገር ይመስላል ያን ለሚያይሰው ይሄኔ በተገላቢጦሽ ቢሆንና ወንዱ ቢሆን እንደዛ ያደረገው ብዙ ጸብላ ሊፈጠር ይችላል ነበርና ስልክ ሲያወሩ ሌላ ዓለም ውስጥ የሚገቡ ሰዎች አሉ ከነዛ መካከል አንዱ ይመስለኛል ይሄ በስነ ስርዓት እግሩን እንደዚህ ሰቅሎ ማንንም ነው የማይሰማው በቃ መስሚያው እንደፍ ነው ስልክ ያወራል ምናምን ነገር ደግሞ ነው የሚገርመኝ ነገር ትኩረት አሁን የቀረጸው ሰውዬ ካልሆነ በስተቀር ሌላ ባካው የሚያልፉትን ሰዎች አይታችሁ ከሆነ ትኩረት የሚሰጠውም ሰው የለም በቃ ሌላ ዓለም ውስጥ ገብቷል የኢትዮጵያ ህዝብ በቃ ኑሮ ውድነት አሳስቦት ይሆናል አቅም በርግጥም ያሳስባል የሰላሙ ጉዳይ ምናምን ያሳስባል አሁን ይሄ ልጅ ከተወሰነ አመት ቢሆን አብዷል እንዴ ምናምን ብሎ ሰዋራ እግረን እንኳን አውረድ ብሎ ነው ወይ ነግሮት ሜርሶ ምናምን አናጣም ነበር ግን እንደምታዩት ብዙ ሰው ነው ባልጠገቡ የሚተላለፈው ምንም ቼክ የሚያረጋውም ሰው የለም እሱም ደግሞ የዞን ጁሪስተኛ ብሎ የሚናገሩትም የሚሰማ አይነት ሰው አይደለም እግሩን ሰቅሎ ብቻ በቃ ይሄኔ የሆነ ቺኩ ጋር ደውሎ እግሬን እኮ ሶፋ ላይ ሰቅዬ ጋር ደም ብዬ ፊልም እያየሁ ነው ማወራሽ እያላት ሊሆን ይችላል ምናምን አይታወቅም ግን በቃ መስሚያውን ድፍን አድርጎ እንደዚህ ቁጭ ብሎ ስልክ ያወራል ማለት ነው ይሄ የሚያሳየው ምን አይነት የአይምሮ ሁኔታ ውስጥ እየገባን እንዳለ ነው ቼክ የሚያደርገው ሰው የለም እሱ ማንንም የማይሰማም ከዚህ በኋላ ደግሞ ገና ብዙ ሁለቱንም እግሩን ሰቅሎ እዚህ ላይ እንደ ሰርከስ ሰሪ ወደዛ ላይ እየተመላለሰ ቀጭን ብረት ላይ የሚያወራ ሰው ልናይ እንችላለን አላቅም ግን ከሞላ ጎደል የሚያሳየው ይሄ ብዙ ነገሮች ላይ ግድ ማጣታችንን ሊሆን ይችላል አሁን ይሄ ጤነኛ ነው ብሎ ማን ያስባል እኔ ሱሪው አለመቀደዱ እንደዚህ ተወጥሮ እዛ ላይ ድረስ ሰቅሎ ሱሪው አለመቀደዱ ራሱ ሌላ ብዙ ተአምር ነው የሚሆነው እንደው ብንዝናናበት በየመጣውት ነገር ነው በመጨረሻነት ያዘጋጀውላችሁ ቪዲዮ ይሄንን ይመስል ነበር ውድ ቤተሰቦቼ ለዛሬ አስኩላችሁ ቪዲዮዎች እነዚህን ይመስላሉ ብዙ ነገሮችን አነሳሳን ከዘማሪ ሶፊያ ሽባባው ቪዲዮ ጀምሮ እስከዚህ ልጅ ድፍረት የተሞላ ስልካን ነጋገር ድረስ የተለያየ ቪዲዮዎችን አነሳን እንደተዝናናችሁባቸው ከዛ ባለፈ የተለያዩ ቆም ነገሮችን እንደወሰዳችሁባቸው ተስፋ አደርጋለሁ በሚቀጥለው ፕሮግራማችን ደግሞ በተመሳሳይ ሌሎች ቪዲዮዎችን ይዘን መተን እንዲሁ መናነሳቸው ነገሮች ይኖራሉ ብዬ ተስፋ አደርጋለሁ በእነዛ ቪዲዮዎች እስከምንገናኝ ሰላሙን ሁሉ እየተመኘው ሰናበታችኋለሁ ሐሳብ አስተያየቶቻችሁን እንደተለመደው በሐሳብ መስጫ ሳጥን በኩል ታደርሱን ትችላላችሁ አማደገፋ ነበርኩኝ ጤና ይስጥልኝ